በዚህ ጉዳይ ላይ ማብራሪያ ሊሰጡን የኦሮሚያ ክልል የመሬት አስተዳደርና አጠቃቀም ቢሮ ኃላፊ ዶክተር ሚልኪሳ ሚዲክሳ በቀጥታ በስልክ መስመራችን ላይ ይገኛሉ። እንደምን አመሹ ዶክተር ሚልኪሳ? እግዚአብሔር ይመስገን። እንዴት አመሻችሁ? ደህና ነን። መልካም። እንግዲህ ተስፋ አድርጋለሁ ዜናውን አሁን እንደተከታተሉት እዚህ አካባቢ ለረጅም ዓመታት እንግዲህ ግንባታ ገንብተው አንዳንዶቹ ከአስር ዓመትም በላይ ቆይተው ንብረት አፍርተው ቤተሰብ መስርተው የቆዩ ናቸውና ንብረትም ማፍረሱ እንደ ሀገር ሀብት በእናንተ በኩል ምን ያክል ተገቢ ነው ይላሉ? በመጀመሪያ ተፈጠረው ነገር ማብራሪያ እንድንሰጥ ለተፈጠን እድል በጣም አመሰግናለሁ። የተነሳው ጥያቄ እኛ በዚህ ሰዓት በኦሮሚያ አቀፍ ነው ይሄ ነገር እየተከናወነ ያለው። ለገጣፎ አንድ ከተማ ነች። መቱ ላይም ህገወጥ ቤቶች እየፈረሱ ነው። በሻሸመኔም ከሁለት ሳምንታት በፊት እናፈርስ ነበር። አዳማ አካባቢም ፈርሷል። ቡራዩም ስናፈርስ ነበር። ሶስት ሳምንት አካባቢ ነው። ሰበታም ተመሳሳይ ነገር ስናፈርስ ነበር። እንግዲህ ይሄ ይቀጥላል። ለምንድን ነው ይሄ ነገር የምናካሄደው? መሰረቱስ ምንድን ነው ብለን መጠየቅ አለብን። አንደኛው ህጋዊነቱ ነው። በ2004 የወጣው የሊዝ አዋጅ ህግ አለ። ይህም 721 የሚባለው ማለት ነው። በሱ መሰረት መሬት የሚተላለፈው በሁለት መንገድ ብቻ ነው። አንዱ በምደባ ነው፣ ሌላው በጨረታ ነው። ምደባ ማለት ለምሳሌ አክል የቤት ለመስራት በማህበር የተደራጁ ነዋሪዎች፣ የከተማ ነዋሪዎች ተደራጅቶ መብት አላቸው የመኖሪያ ቤት ለማግኘት። ይሄ በምደባ ነው ማለት ነው። ሌላም በከተማው ካቢኔ ወይ ደግሞ በክልሉ ካቢኔ የሚወሰን ለልማት ለተለያዩ ነገር የሚወሰኑ መሬቶች ናቸው። እነኚህ ምደባ ይባላሉ። ከዛ ውጭ የሚተላለፈው መንገድ ጨረታ ብቻ ነው። ስለዚህ ከዚህ መንገድ ውጪ መሬት አይተላለፍም። እንደዚህ ከሆነ እንደ ህጉ ዶክተር እያዳመጡኝ ከሆነ በወቅቱ የነበረው አመራር ለምን ህግን አላስከበረም? ልክ ህግ አካሂዶ ትክክል ሊሆን ይችላል፣ ግን ይሄ ነገር በወቅቱ ለምን አልተተገበረም? አሁን ለምን አስፈለገ? መሬት እንግዲህ ባለፉት 15 ዓመታት መሬት የፖለቲካ ኢኮኖሚ ሆኖ ነው የቆየው። የመሬት ደላላዎች በጣም እንደሚበዙ ይታወቃል። ያው የመሬት እንደ ዶላር ብላክ ማርኬት አለው። መሬት ከገበሬ ይቀበልና ለሌላ ያሳልፋል፣ አሳልፎ ይሸጣል። ስለዚህ ያው ከዚህም በፊት የነበረው ችግር በሀገር አቀፍ የምናውቀው ነገር ነው። አሰራሮቹም ግልጽ ነው። ያው ድክመት ነበር። ህጎች ደግሞ ሲወጡ ሁላችንም እናውቃለን፣ ማንም ሰው ያውቃል ኦልሬዲ። ለምሳሌ አንድ ኤግዛምፕል ልስጥ። ከሰበታ አካባቢ ስናፈርስ ስድስት ጊዜ የተገነባ ቤት አለ። ምንድን ነው የሚባለው? ሰባት ጊዜ ካልተገነባ ቤት አይባልም ይባላል። እዚህ መርካቶ አካባቢ የሚሸጥ አሮጌ ቆርቆሮዎች ውድ ናቸው። አዲስ ቆርቆሮ ውድ አይደለም። ከዚህ አንጻር ምን ለማለት ነው? የማዋቅራችን ችግር ነበረበት። ያው ትገነባ ያው ችግራችን ነው። ሁለተኛ ደግሞ የጨረቃ ቤት ይባላል። ጨረቃ ቤት ማለት ሌሊት የሚሰራ ማለት ነው። ቀን ቀን መንግስት አለ፣ ሌሊት መንግስት የለም ለማስባል ወይ ደግሞ
የተሳሳተ አመለካከቶች ነበሩ። ዶክተር ካለን ጊዜ አንጻር እንግዲህ መልሶቹን አጠራጠር እያደረጉ እንዲነግሩን፣ ምክንያቱም በዜና ሰዓት ነው እና ያጋበዝነውት አጠራጠር እያደረጉ ይንገሩን ዶክተር። ስለዚህ ያው ችግሩ ከሁሉም በኩል ነው ለማለት ነው። የግንዛቤ ችግርም ነበር፣ የኛም የማዋቅር ችግር ነበር። ያው ከዚህም በፊት የነበረው ስርዓት ይታወቃል። ስለዚህ ከተሞቹ ወደ መስመር ማስገባት የህግ የበላይነት እንደማያስፈልግ ግልጽ ነው። ለገጣፎ ብቻ ላይ አይደለም ደግሞ ይሄ ነገር እየተካሄደ ያለው። መልካም። በእናንተ በኩል እንግዲህ የህገወጦችን ቤት ነው እያፈረስን ያለ ነው ብላችሁ ካላችሁ ቤቶችን በማፍረስ ላይ ወገኝተኝነት ታይቶባችኋል የሚል አስተያየቶች እየተሰጡ ነው። ለዚህ የእርስዎ ምላሽ ምንድን ነው? እንደዛ ነገር ከታየ በጣም ትክክል አይደለም። ያንን አጣርተን እርምጃ እንወስዳለን። ህገወጥ ከሆነ ህገወጥ ነው። ከዛ ውጪ አንድ ላይ የዘለሉ ሌላውንም የማፍረስ ጉዳይ ካለ ይህንን በእውነቱ ከሆነ እኔ ራሴ አጣራለሁ። ከዛ ውጪ የከተማው በከተማ የሚመራ ኮሚቴ አለ፣ ቅሬታ ሰሚ ኮሚቴ አለ። አቤት ማለት መብት አላቸው። ህጋዊ መሆን የሚችሉ ቤቶችም በዛ መሰረት ታይቶ መፍትሄ ያገኛሉ። ያው ክፍተቶች ሊኖሩ ይችላሉ። ያንን ማረም ደግሞ የአመራሩ ጉዳይ ነው ማለት ነው። እስቲ ዶክተር ሚልኬሳ በእናንተ በኩል እነኚህ ሰዎች ቅድመ ማስጠንቀቂያ የተሰጣቸው ለሰባት ቀን ብቻ ነው። ይሄ ማለት እንግዲህ ለረጅም ዓመታት እዛ ቦታ ተመስርተው ለኖሩ ቤተሰቦች በእርግጥ በቂ ነበር ማለት ይቻላል ወይ? ሰባት ቀን ሰባት ቀን ብቻ ሳይሆን ከዚያው አወያይተዋል። ያው እስከምናውቀው ድረስ የከተማ መስተዳደሩ በየወቅቱ ሲያወያይ እንደነበር በጊዜም ከሳምንታት መኖ ከወራት በፊትም ይሄ ነገር ህገወጥ መሆኑን ቶሎ አንሱ፣ ንብረታችሁን አንሱ ተብሎ በአፍ እንደተነገራቸው ከዛ በኋላ የሳምንቱ ደግሞ በጽሁፍ ነው የተሰጣቸው። ያው ከህግ ውጪ አንድ ሳምንት ብቻ ነው የተሰጠን ከተባለ ያንን ማየት ይቻላል። ግን አይደለም ሲያወያዩ ተመዝግበው እንዳውም 12,000 ነው ተብለው ሪፖርት ተደረገው እኮ ሁሉም ሰው ያውቃል። መልካም ዶክተር፣ የእነኚህ አሁን እንግዲህ በህገ ወጥ መንገድ ቤታቸው የፈረሰባቸው ሰዎች በርካታ ናቸው። በዜናውም እንደተከታተል ነው፣ በበርካታ መገናኛ ብዙሃንም እንዳየ ነው። የወደፊት እጣ ፈንታቸው ምንድን ነው? በእናንተ በኩል የታሰበ ነገር ካለ አጠር አድርገው ይንገሩን። ካለን ጊዜ አኳያ ህግ የማስከበር ጉዳይ ነው እንጂ ይሄ አሁን ነባር ይዞታቸው ከሆነ ያው የካሳ ነገር አለ። ነባር ይዞታቸው የሚፈርስ ከሆነ 455/97 የሚባለው የካሳ አዋጅ አለ። ያው ነባር ከሆኑ ወይ ደግሞ ባለቤት ወይ ደግሞ ባለይዞታ ከሆኑ ያው መንግስት ለዛ ምላሽ ይሰጣል። ከዛ ውጪ ግን በህገወጥ ነው የተያዘው። እንዳውም እኮ አንቀጽ 37 የሊዝ አዋጁ 7/1 ላይ ከ7 ዓመት እስከ 15 ዓመት ያስቀጣል። ነገር ግን ወደዛ አልሄድንም። ሰዎቹን ንብረታችሁን አንሱ ነው የተባለው። ስለዚህ ህገ ወጥ የሆነውን ነገር በህጋዊ መልክ እንደ ሌሎቹ እንደ ባለ ይዞታ ማየት ስለሚከብድ በህግም ስለማይፈቀድ ይሄ ጥያቄውም ትንሽ ይከብዳል። መልካም። እንግዲህ በርካታ ጥያቄዎችን ለማንሳት ፍላጎት ነበረን፣ ካለ ጊዜ አንጻር በዚህ እንተዋለን። የኦሮሚያ ክልል የመሬት አስተዳደርና አጠቃቀም ቢሮ ኃላፊ ዶክተር ሚልኬሳ ሚዲክሳ በቀጥታ በስልክ መስመራችን ተገኝተው ለአማራ ቴሌቪዥን አስተያየቶትን ስለሰጡ በተመልካቾቻችን ስም ከልብ አመሰግናለሁ።